የፕሪቶሪያው ስምምነትን ጨምሮ መንግስት አከራካሪ በሚላቸው አካባቢዎች በተቋቋሙ አስተዳደሮች ጉዳይ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሰሞኑን የሰጡት መግለጫ ያንድ ወገን ፍላጎት የተንጸባረቀበት ፕሮፓጋንዳ ነው ሲሉ የጸለምት ጊዜያዊ አስተዳደር ካቢኔ አባል አለን አሰጋ ተችተዋል። ምክትል ፕሬዚዳንቱ ሌተናንት ጀነራል ታደሰ ወረደ ይገባኛል ጥያቄ በሚነሱባቸው የትግራይና አማራ ክልሎች አጎራባች አካባቢዎች ከጦርነቱ በኋላ የተመሰረቱት አስተዳደሮችን በመጪዎቹ ሁለት ወራት ውስጥ በማፍረስ ተፈናቃዮችን ለመመለስ ከፌደራል መንግስቱ ጋር መግባባት ላይ ተደርሷል ማለታቸው ለሌላ ዙር ደም አፋሳሽ ግጭት ምክንያት የሚሆን ነው ሲሉ አቶ አለን አስተያየት ሰጥተዋል። የህወሓት ኃይሎች የመጀመሪያ የፕሪቶሪያው ስምምነት ትጥቃቸው እንዲፈቱ፣ ተሃድሶ እንዲወስዱ፣ እንዲገቡ ጠለምት አካባቢ ያሉ የህወሓት ኃይሎችም ከጠለምት ወጥተው ተከዜን ተሻግረው ትግራይ እንዲሄዱ፣ የተያዙ ቀበሌዎች ነጻ እንዲወጡ ማለትም አምሾ ምድር እና ደርገብራይ ሜዳ ጥርሰጌ የተባሉ አካባቢዎች አሁን ህዝባችን ታፍኖና እየተደበደበ እየሞተ እየተሰቃየ ያለው እሱ ነጻ ሳይወጣ እንደገና ተመልሶ የአማራ ኃይል ይፈርሳል የአማራ አመራር ይፈርሳል የሚለውን በትግራይ በኩል መነገሩ እኛም እናውቀው ነገር የለም። በክልላችን መንግስትንም ይሁን በፌደራል መንግስት በዚህ ጉዳይ ኦሪንቴሽን አልሰጠንም። የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በበኩላቸው የትግራይ ክልል ጊዜያዊ አስተዳደር የፕሪቶሪያው የሰላም ስምምነት ይተግበር ከማለት ውጭ ለተግባራዊነቱ የሚጠበቅበትን ግዴታ በተጨባጭ አልተወጣም ሲሉ ይከሳሉ። እያስተዳደረ ያለው አካል የሆነ የፖለቲካ ድርጅት ሳይሆን በህዝብ ይሁንታ አግኝቶ ህዝቡ ራሱ ወዶና ፈቅዶ የመረጠው አመራር ነው ያለው። ቀደም ሲል በነበረው ስምምነት መሰረት ተፈናቃይ ከገባ በኋላ ጊዜያዊ ሽግግር አመራር ይመረጣል፣ ይሄም ይሆናል ተብሎ ስምምነት ላይ ተደርሶ በህወሓት በኩል ተቀባይነት አላገኘም። እኛም በአስቸኳይ ሰነዱ ይተግበር የሚል ጥያቄ እያቀረብን መጥተናል። አሁን በዚህ ሰዓት ላይ ጀነራሉ የሰጡት መግለጫ እኛ የምናውቀው ነገር የለም። እንደዛም ከሆነ ክልሉ መንግስትም አላሳወቅንም፣ የፌዴራል መንግስትም አላሳወቅንም። በአካባቢ ዘላቂ ሰላም እንዲረጋገጥ ሰነዱ እንዲተገበር ከተፈለገ ደግሞ ፎርማሊ ሊነገረን ይገባል። የወልቃይት ጠገዴ ዋና አስተዳዳሪ ታምራት ደሳለኝ በተመሳሳይ በሌተናል ጀነራል ታደሰ የተሰጠውን መግለጫ ተችተዋል። እዚህ አስተዳደረ ይህን ያክል ስምምነት ተደርጎ እንደተፈጸመ እንደተጨረሰ የሚያውቀው ነገር የለም። እኛ አሁን እየተጠበቅን ያለ ነው ዞናችንም የክልሉ መንግስት ምን እንደሚል ከነሱ ነው እየጠበቅን ያለ ነው እንጂ ጀነራል ወይም ደግሞ ታደሰ ወረደን የሰጠውን መግለጫ ትክክል ነው ተብሎ የተሰጠን ምንም ነገር የለም። ለሚነሱ የማንነትና ራስን በራስ የማስተዳደር ጥያቄዎች በህግና በመርህ ላይ የተመሰረተ መፍትሄ ካልተሰጠው አካባቢዎቹን ሌላ ዙር ደም አፋሳሽ ግጭቶችን ሊያስተናግዱ ይችላሉ ሲሉ የወልቃይት የራያ አላማጣና የጠገዴ አመራሮች አሳስበው አሁንም በህወሓት በኩል ወታደራዊ እንቅስቃሴዎች እየተደረጉ ናቸው ሲሉ አመልክተዋል። የአላማጣ ከተማ ከንቲባ ኃይሉ አበራም የህወሓት ኃይሎች ወደ ራያ አላማጣና ራያ ኦፍላ አካባቢዎች ዘልቀው መግባታቸውን ተከትሎ ወደ ቆቦ ከተማ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ገልጸዋል። ይሁንና አሁንም የህወሓት ኃይሎች ከተቆጣጠሯቸው የገጠር ቀበሌዎች አለመውጣታቸውን ጠቅሰው ጊዜያዊ አስተዳደራቸው መደበኛ ስራውን ለማካሄድ እንደተቸገረ ጠቁመዋል። በሌላ በኩል ሮይተርስ ዛሬ አርብ ሚያዝያ 25 ቀን 2016 ዓ.ም ይዞት በወጣው ዘገባው በእነዚህ አካባቢዎች ከአመታት በፊት ተቀስቅሶ በነበረው ግጭት በርካታ ሰዎች መገደላቸውን አውስቷል። በአካባቢው የነበሩት ታጣቂዎች አካባቢውን ተቆጣጥረው አስተዳደራዊ መዋቅር መዘርጋታቸውንና በሺዎች የሚቆጠሩ የትግራይ ተወላጆችም ከአካባቢው መፈናቀላቸውን ዘገባው አመልክቷል። በአንጻሩ የጸለምት ጊዜ አስተዳደር ከፍተኛ አመራር አቶ አለን አሰጋ ከአካባቢዎቹ ተፈናቅለው የወጡት የትግራይ ክልል ተወላጆች ቁጥር የተጋነን አይደለም ይላሉ። የተፈናቀሉ የጠለም ተወላጆችን ወደ ትግራይ የሄዱ በየቀበሌው 5 እና 6 ነጻ የሆነ ንጹሃን ተደናግረው የሄዱ ሰዎች አሉ፣ እነሱ እንዲመለሱልን ብሎ ከዚያ ውጭ ግን የታጠቀ ኃይልና ተዋጊ ኃይል ግን መግባት እንደሌለባቸው ህዝቡ በአቋሙ ገልጿል። የአላማጣ ከንቲባ ኃይሉ አበራም አብዛኛው ተፈናቃይ ወደ ቀዬው እንዲመለስ ተደርጓል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት አሁን የማንነትና ራስን በራስ የማስተዳደር ጥያቄ የሚነሱባቸው አካባቢዎች በትግራይ ክልል ስር ሲተዳደሩ የነበሩና በህገ መንግስቱም የሚታወቁ ናቸው ሲሉ ይከራከራሉ። በአንጻሩ የአማራ ክልል መንግስት የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች የህዝብ ይሁንታ ሳይጠየቅባቸው ህወሓት በኃይል ከተቆጣጠራቸው በኋላ በህገ መንግስቱ እንዲታወቁ ያደረጋቸው ናቸው ሲሉ ይሟገታሉ። የትግራይ ክልል ጊዜ አስተዳደር ምክትል ርዕሰ መስተዳደር ሌተናል ጀነራል ታደሰ ወረደ በፕሪቶሪያው ሰላም ስምምነትና በመንግስት አከራካሪ እየተባሉ ከተጠቀሱት አካባቢዎች እስከ ሰኔ 30 ቀን 2016 ዓ.ም ተፈናቅለው የወጡ የትግራይ ተወላጆች ወደ ቀያቸው እንዲመለሱ ይደረጋል። ተቋቁሞ የነበረው አስተዳደርም ፈርሶ አዲስ አስተዳደር ይመሰረታል። በዚህም ከፌደራል መንግስቱ ጋር መግባባት ላይ ተደርሷል ሲሉ ባለፈው ረቡዕ ለክልሉ ብዙሃን መገናኛ የሰጡት መግለጫ ዋቢ አድርጎ የአሜሪካ ድምፅ መዘገቡ ይታወሳል። በእቅዱ ላይ እንደሰፈረው በአካባቢዎቹ ቅድሚያ ተሰጥቷቸው የሚከናወኑት ተግባራት ታጣቂዎችን ትጥቅ ማስፈታት፣
በጦርነቱ ወቅት የተቋቋሙ አስተዳደሮችን ማፍረስ፣ ተፈናቃዮችን መመለስና በወረዳዎችና በቀበሌዎች ጊዜያዊ አስተዳደሮችን መመስረት የሚሉ ናቸው። በጊዜ ገደቡ መሰረት እነዚህ ተግባራት በደቡብ ራያና ጸለምቲ እስከ ግንቦት 30 ቀን፣ በምዕራብ ትግራይ ደግሞ እስከ ሰኔ 30 ቀን እንዲጠናቀቁ ሙሉ መግባባት ላይ ተደርሷል። በተባበሩት መንግስታት የሰብአዊ ማስተባበሪያ ጽህፈት ቤት በምህጻሩ ዩኤን ኦቻ ግጭቱ እንደ አዲስ ካገረሸባቸው አካባቢዎች ከአንዱ እስከ 50 ሺህ የሚደርሱ ሰዎች መፈናቀላቸውን አስታውቆ ነበር። ከራያ አላማጣ አካባቢ የተፈናቀሉ አብዛኞቹ ወደ ቀያቸው እየተመለሱ ቢሆንም ከኮረማ አካባቢ ተፈናቅለው ወደ ሰቆጣ የገቡት ግን አሁንም የህወሓት ኃይሎች ከኮረም ከተማ ለቀው ባለመውጣታቸው ወደ ቤት እዚህ ሀገር ውስጥ የቀረ ነው። አየ ነው ስና ልክ አይደለም። በቃ ሁሉም ነገር ከዛፍ መትከል ብቻ ጋር ተያያዘ። አብዛኛው ኢንቫይሮመንት በጣም ሰፊ ነው። ኢንቫይሮመንት ማለት እነ ዶክተር ተወልደ እነ ፕሮፌሰር ሽብሩ ያሳዩን ዲፊኒሽን ይገ ጠፋ። ሁሉም ነገር የሀገራችንም ነገር በጣም አስቸጋሪ ሁኔታ ውስጥ ገባ። ዝም ብሎ ሁሉም ነገር ሆነም ፖለቲካ ሆነ። የትኛው አይነት ጄኔቲካሊ ሞዲፋይድ ይግባ አይግባ የሚያውቅ ሰው የለም። ምን አይነት ጎርፍ እንደሚከሰት የሚያውቅ ሰው የለም። ምን ይተከል ምን አይተከል፣ ብቁ ናቸው ብቁ ነው፣ ማንም ፕሮቲቭ የሆነ ነገር የለም። የአየር ንብረት ለውጥ በኢትዮጵያ የተለያዩ አደጋዎችን እያስከተለ ነው። ለምሳሌ ከቅርብ ዓመታት ወዲህ እየተከሰተ ያለው ድርቅ በአርባ ዓመት ውስጥ ያልታየ ሲሆን በሚሊዮኖች የሚቆጠሩ አርሶ አደሮችንና አርብቶ አደሮችን ለሞት ለስደትና ለረሃብ አጋልጧል። በምስራቅ አፍሪካም ባለፈው ዓመት ብቻ ከ13 ሚሊዮን በላይ እንስሳት በድርቅና በጎርፍ አደጋ ሲሞቱ በመቶ ሺዎች በሚቆጠር ሄክታር ላይ የነበረ ሰብል መውደሙን የኦክስፋም መረጃ ያሳያል። ታዲያ ለምን ሚዲያው ትኩረት ነፈገው? ውድነህ ምንም አቅም የለም። በሚያስደንቅሽ ሁኔታ የህዝብ ቁጥሩ ስንት እንደሆነ የሚያውቅ ሰው እንኳን የለም። መጀመሪያ የሚነሳው ከሱ ስለሆነ በጣም በጣም የህዝብ ቁጥሩ የተስፋፋ ናት። ስለዚህ እነዚህ ሰዎች ምንድን ነው መንጥረው ምናምን ነገር መኖር አለባቸው። አንድ እንኳን ኤንቫይሮንመንታል ኢምፓክት አሰስመንት ሰርቶ የሚገባ ሰው እንኳን የለም። ችግሩ የብዙ ነገሮች ድምር ነው የሚለው ሲሳይም የአየር ንብረት ለውጥ የሚሰጠው ትኩረት አነስተኛ መሆኑም አስተዋጽኦ እንዳለው ያብራራል። ከአንድ ዓመት በፊት የነበሩት ለተከታታይ ዓመታት የነበሩት እዛ ሶማሊያ አካባቢ የነበሩት ችግሮች ሪሶርሱ ሳይጠፋ ነገር ግን ቦታው ላይ የቅድመ ዝግጅት ስራ ሳይሰራበት ወይም ለገበሬዎች ተገቢ ጥንቃቄ ሳይነገራቸው የደረሰባቸው ጉዳት ነው እና እሱ ጉዳት እንግዲህ በሚሊዮን የሚቆጠሩ እንስሳቶች ሞተዋል። ሚሊዮን የሚቆጠሩ ሰዎችን በዛው ልክ የእንስሳቶቻቸውን ስላጡ ኢኮኖሚያቸው ደቆ የሰዎች ጠባቂ ሆነዋል እና ያ እንግዲህ የሚያሳየው አንደኛ መንግስት እንደ ፌዴራልም እንደ ክልል መንግስትም ለአካባቢ ትኩረት ያለመስጠት እና ከዛ ባለፈ ደግሞ ሚዲያው ዋይ ብሎ ለምን ብሎ ባለመጠየቁ ምክንያት ተደጋጋሚ የሆነ ክስተት ሲከሰት እናያለን እና አሁንም ችግሩ በጣም ሲበዛ ሚዲያዎች ያን ጉዳይ ሲያንጸባረቁት ነበር። ነገር ግን ጉዳዩ ተረስቶ አሁን ያ ችግር የሚመለስም አይመስልም። የዓለም ሙቀት መጠን እየጨመረ በሄደ ቁጥር በአየር ንብረት ለውጥ ምክንያት የሚደርሱ ተጽዕኖችም እንዲሁ ተባብሰው መሄዳቸውን ይቀጥላሉ። እነዚህን ችግሮች ህብረተሰቡ አውቆ እንዲዘጋጅ መንግስትም ትኩረት ሰጥቶ የሰዎችንና የእንስሳትን ህይወት ማዳን የሚያስችሉ ፖሊሲዎችን ተግባር ላይ እንዲያውል ግፊት ለማድረግ የሚዲያው ሚና ከፍተኛ መሆን እንዳለበት ሲሳይ ያሰምርበታል። ትልቁ ችግር ግን አብዛኛዎቹ የኢትዮጵያ ሚዲያዎች አዲስ አበባ ቤዝ ያደረጉ ናቸው። አዲስ አበባ ላይ ነው መሰረታቸው የጣሉት። ሚዲያው ተደራሽ መሆን አለበት። እዛ አካባቢ ያሉትን ችግሮች በተለይ ትላልቅ የስቴት ሚዲያ የምንላቸው፣ የህዝብ ሚዲያ የምንላቸው፣ የመንግስት ሚዲያ የምንላቸው ሚዲያዎች በተለይ እነሱ ሀብቱም ስላላቸው አሁን እዛ አካባቢ ያለውን ችግር እና መደረግ ያለበትም ቀጣይም ሌላ ችግር ሊመጣ ቢችል ቅድመ ጥንቃቄ መደረግ አለበት እና ሚዲያው በዚህ ረገድ የተለያየ ኃላፊነት አለበት። የሚመለከታቸውን አካላትን በመወትወት ያን የነበረውን ችግር ድጋሚ እንዳይመጣ አሁንም ማሳያዎችን በመጥቀስ ጫና ማሳደር መቻል አለባቸው። በየዓመቱ በሚከበረው የዓለም ፕሬስ ነጻነት ቀን የአካባቢ ጥበቃና የአየር ንብረት ጋዜጠኞች በተለየ ሁኔታ ትኩረት ሲሰጣቸው ለመጀመሪያ ጊዜ ነው። ዓለም ከዚህ በፊት ታይቶ በማያውቅ ሁኔታ ድንገት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ የሚዲያና ህትመት ዋና ክፍል ኃላፊ መምህር ዶክተር አካለ ወልድ ተሰማ ዛሬ ለአሜሪካ ድምፅ በሰጡት ቃለ መጠይቅ ትላንት ሐሙስ ሚያዝያ 24 ቀን 2016 ዓ.ም አምስት የቤተ ክርስቲያኒቱ አገልጋዮች መታሰራቸውን አረጋግጠናል ብለዋል። ትላንትና ባለን መረጃ መሰረት አምስት ሰዎች በተያያዙ